ሰላም ቅዱሳን የእግዚአብሔር ቤተሰቦች እንዴት አላችሁ? ወዳጆቼ ሰላም ነው ወይ? የጌታ ያምላካችን ስም የተባረከ ይሁን። በተለያየ ዓለም ላይ ሆናችሁ ይሄ መልእክት የሚደርሳችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ። ክብር ለጌታ ለኢየሱስ ይሁን። ከዚህ ቀደም የጀመርነውን ትምህርት የይሁዳን መልእክት ማጥናታችንን እንቀጥላለን። አሁን ወደ መደምደሚያው አካባቢ ደርሰናል። በመልእክቶቹ እየተባረካችሁ እንደሆነ እርግጠኞች ነን። ስለዚህም የጌታ ስም የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔርን ቃል ለማጥናት እድል ማግኘት በራሱ ትልቅ በረከት ነው። ብዙ ጊዜ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው እንላለን። መጽሐፍ ቅዱስም ይደግፋል፣ እውነት ነው። ግን ሰይጣን በዋናነት የሚሰርቀው ገንዘብን አይደለም፣ ቃሉን ነው። ለዚህ ነው ኢየሱስ ምሳሌ ሲናገር አንዱ በመሬት ዳር ወደቀ ይላል። ስለ ዘሪው ምሳሌ ሲናገር በመሬት ዳር የወደቀውንም ደግሞ ወፎች መጥተው ወሰዱት ይላል። የምሳሌውን ትርጉም ሲያብራራላቸው የዚህም ምሳሌ ይላል ቃሉን ሰምተው ደስ ይላቸው ላሴት ያደርጋሉ፣ ግን ውስጣቸው እንዳይቀር የዚህ ዓለም ገዢ ቃሉን ከልባቸው ላይ ይለቅማል ይላል። ስለዚህ ሰይጣን ሌባ ነው። በዋናነት የሚሰርቀው ገንዘባችሁን አይደለም፣ ጤናችሁን አይደለም። ጤናንም ገንዘብንም ይሰርቃል። በዋናነት ግን የእግዚአብሔርን ቃል ከልባችሁ ይወስዳል። ስለዚህ መጽሐፍ ሲናገር አጥብቀህ ልብህን ጠብቅ የሚለው የሚሰረቅ ነገር በልባችን ስላለ ነው። ምክንያቱም የህይወት መውጫ መጽሐፍ ቅዱስ ሲነግረን የህይወት መውጫ ልብ እንደሆነ ይነግረናል። የምናስበው፣ የምናሰላስለው፣ የምንጽናናው አቅም የምናገኘው በእግዚአብሔር ቃል ነው። የእግዚአብሔርን ቃል ለማጥናት እድል ማግኘት በራሱ ትልቅ በረከት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬም እንቀጥላለን። ከባለፈው ሳምንት አንዳንድ ነገሮችን ሃይላይት አስታውስና ዛሬ ደግሞ የሚቀጥለውን እንማራለን ማለት ነው። ሁልጊዜ እንደምላችሁ ማስታወሻ ደብተራችንን በመያዝ አብረን እግዚአብሔርን ቃል እንከታተላለን። በትምህርታችን ጌታ እንደሚረዳን አዲስን እውነት እንደሚያስጨብጠን እርግጠኛ ነኝ። እስካሁንም ሲሆን የነበረው ነገር ያ ነው። ስለዚህ በዛ መልክ እንቀጥላለን ማለት ነው። ባለፈው ካየናቸው ነገሮች አንዱ የሐሰተኛ አስተማሪዎችና ነቢያት ምልክታቸውን ከይሁዳ መጽሐፍ ተመልክተን ነበረ። ወደ 6 ያሉ መገለጫዎችን አይተናል። ራሳቸውን የሚመግቡ እረኞች ናቸው ይላል። በነፋስ የሚወሰዱ ዝናብ የሌላቸው ደመናዎች፣ ፍሬ የማይገኝባቸው 2 ጊዜ የሞቱ ዛፎች ናቸው ይላል። ሌላው ደግሞ ተንከራታች ከዋክብት ናቸው ብሎ በእነዚህ 3 ምሳሌያዊ አነጋገሮች ውስጥ የሐሰተኛ አስተማሪዎች ባህሪ ምን እንደሆነ ነግሮን ነበር እና ያለፈው ሳምንት ትምህርታችን ይሄ ነበረ። ዛሬ በፍጥነት የምንካፈለው ወደ መፍትሄው ነው። እሱን አብረን እንካፈላለን። ዛሬ እንግዲህ ስለ ችግሮቻቸው ቤተክርስቲያኑ ሰርገው ስለገቡ ተመሳስለው ስለተቀመጡ ሐሰተኛ አስተማሪዎች ተነጋግረን ነበረ። በጣም አስጊ እንደሆነ ሐዋርያውንም ደግሞ በጣም አንገብጋቢ በሆነ መልኩ ይሁዳን ካሰበው ነገር አስተቶ ይህን መልእክት ያጻፈ ጊዜ የማይሰጠው አንገብጋቢ ነገር እንደነበረ ተመልክተናል። ግን ይሄ አንገብጋቢ ነገር በጣም አጣዳፊ የሆነው ይህ ጉዳይ ያለ መልስ ያለ መቋጫ የሚደመደም አይደለም። መልስ አለው፣ መፍትሄ አለው። መግባታቸውን እንደነገረን ደግሞ በምን ያለ መንገድ ልናስጥል እንደምንችል፣ ለሌሎች መትረፍ እንደምንችል፣ ራሳችንን ህይወታችንን መጠበቅ እንደምንችል ሶሉሽኑን ወይም መፍትሄውን ደግሞ ከዚህ በኋላ እንመለከታለን ማለት ነው። መፍትሄ የሌለው ችግር መጽሐፍ ቅዱስ ላይ የለም። አሁን ያለችው ዘመን ያለው ቤተክርስቲያን ላይ ያለው አስተምሮ ችግርና ኑፋቂዎች በሙሉ መልስ አላቸው፣ መፍትሄ አላቸው። ራሳችንንም ደግሞ የሚሰሙንን የምንጠብቅበት ራሱን የቻለ የእግዚአብሔር ቃል ምክር አለ። እሱን ነው የምንመለከተው። ስለዚህ መፍትሄዎች ስለሆኑ በደንብ አቴንቲቭሊ እንድትሰሙኝ፣ ልባችሁን ሰጥታችሁ እንድታዳምጡኝ በጌታ ፍቅር ጠይቃችኋለሁ። ወደ ዛሬው ትምህርታችን ከመሄዳችን በፊት ደስ በሚል አምልኮ እግዚአብሔርን አምልከን ከፍ አድርገን እንመለሳለን። እስከዛው ድረስ ግን ሁል ጊዜ እንደምላችሁ ይሄ መልእክት ለብዙዎች እንዲደርስ ሼር ታደርጉታላችሁ። ፐርሰናል ኢንቦክሳቸው ውስጥ ግሩፖች ላይ እየገባችሁ በፍጥነት ሼር አድርጉት። እግዚአብሔርን ቃል ትምህርት ለሌሎች እንዲደርስ ማምለጥ ያለባቸው፣ መዳን ያለባቸው፣ በዚህ ቃል ህይወታቸው ሊቀና የሚገባቸው ሁሉ ላይ ሼር እንድታደርጉት በጌታ ፍቅር እጠይቃችኋለሁ። በፍጥነት ሼር ማድረግ ጀምሩ። እስከዛ ይሄንን ዝማሬ ዘምረን ጌታን በዚህ ዝማሬ አምልከን እንመጣለን። እግዚአብሔር አምላክ ይባርካችሁ። አብራችሁ ቆዩ።
ጌታን ተከተን መቻፍረናል ባዶጃችን መስከርተናል በረከትም ተትረፍፎልናል ባለጠግነትን አይተናል በነፍስም በስጋም ባርኮናል ደስታው በነሳችን ውስጥታል ዛሬም እንዘምራለን ገና ለዚህ ለገናና የንጉሱ ባለጠግነት አያልቅም ቢወራ ባንደበት እንደሱ ባለጠግነት መጠን ምሕረት ቸርነቱን አየን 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 ጌታን ተከትለን መቻፍረናል ባለንተትን መስከርተናል በረከትን ተትረፍፎልናል አይተናል በነፍስም በስጋም ባርኮናል ደስታው በነፍሳችን ውስጥታል ዛሬም እንዘምራለን ገና ለዚህ ለገና የንጉሱ ባለጠግነት አያልቅም ቢወራ ባንደበት እንደሱ ባለጠግነት መጠን ምሕረት ቸርነቱን አየን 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 ምሕረት ቸርነቱን በቤቱ ካለው ሀብት አካፍሎናል ለዘላለም ይወስደናል ነፍሳችን በሞት እንዳትቀጣ ነፍሱን ተወለዝለኛ ሞትና ሲኦል ተሸነፉ ጠላቶቻችን ረገፉ ዛሬ እንዘምራለን ገና ለዚህ ለገናና የኢየሱስን ባለጠግነት አያልቅም ቢወራ ባንደበት እንደሱ ባለጠግነት መጠን ምሕረት ቸርነቱን አየን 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 በከበረው ደሙ በዋጋው ገዝቶኛል በማይለወጠው ፍቅሩ ኢየሱስ ወዶኛል በከበረው ደሙ በዋጋው ገዝቶኛል በማይለወጠው ፍቅሩ ኢየሱስ ወዶኛል ወዶኛልና ዳነኝ ወዶኛልና ዳነኝ ወዶኛልና ዳነኝ በፍቅሩ ልጁ አደረገኝ ወዶኛልና ዳነኝ ወዶኛልና ዳነኝ ወዶኛልና ዳነኝ በፍቅሩ ልጁ አደረገኝ በከበረው ደሙ በዋጋ ገዝቶኛል በማይለወጠው ፍቅሩ ኢየሱስ ወዶኛል በከበረው ደሙ በዋጋው ገዝቶኛል በማይለወጠው ፍቅሩ ኢየሱስ ወዶኛል ወዶኛልና ዳነኝ ወዶኛልና ዳነኝ ወዶኛልና ዳነኝ በፍቅሩ ልጁ አደረገኝ ወዶኛልና ወዶኛልና ዳነኝ ወዶኛልና ዳነኝ በፍቅሩ ልጁ ተመልሰናል የጌታ ስም የተባረከ ይሁን ዛሬ እምንማረውን ወይም ደግሞ ቀጥለን እምንማረውን እግዚአብሔርን ቃል ክፍል አነብና ከዛ ደግሞ እግዚአብሔርን ቃል ትምርት እንማራለን ለአጭር ሰዓት እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ቁጥር 17 ነው ማነበው እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ እነሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባጆች ይሆናሉ ብለዋቸዋልና እናንተ ግን ወዳጆች ሆይ
ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በጣም የሚገርም ምክር ነው ይሁዳ እየመከረን ያለው። ለነዚህ ሐሰተኞች ተመሳስለው ለገቡ ብዙዎችን ላሳቱ ሐሰተኞች መፍትሄ ደግሞ ይሄ ነው ብሎ መፍትሄውን ይነግረናል። በአዲሱ መደበኛ ትርጉም እንደዚህ ይነበባል። እናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ፣ በመንፈስ ቅዱስም ጸልዩ። ወደ ዘላለም ሕይወት የሚያደርሳችሁን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ ሳለ በእግዚአብሔር ፍቅር ራሳችሁን ጠብቁ። ቁጥር 20ና 21 እናያነበብኩላችሁ። በእነዚህ ቦታ ላይ ይሁዳ ለተደራሲያኑ ወይም ለሚሰሙት ይህን መልእክት ለሚደርሳቸው ሰዎች መልስ ግን አለው፣ መፍትሄ ግን አለው ብሎ መልሱ ምን እንደሆነ በዚህ ዘመን ላለች ቤተ ክርስቲያን የሚሆን መልስ ይነግረናል። ወደ አራት የሚጠጉ መልሶችን ነው የሚያወራው። አንደኛ ራሳችሁን ለማነጽ ትጉ ይላቸዋል። ሁለተኛ በመንፈስ ቅዱስ ጸልዩ ይላቸዋል። ሶስተኛ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላቸዋል። አራተኛ ምሕረቱን ተመልከቱ ብሎ ይናገራል። እነዚህ አራት ነገሮች አማኝ በየትኛውም ዘመን ላይ ሲኖር ራሱን ጠብቆ እግዚአብሔር ወደ ተናገረው ሕይወት ወደ ቤተ ክርስቲያን አብራ ስታርግ ከኢየሱስ ክርስቶስ ጋር እስከ ንጥቀቱ ድረስ ቤተ ክርስቲያን ዓለም ላይ ካለ እድፍ፣ ዓለም ላይ ካለ አመፅ፣ ኃጢአት እንደውም ሸልኮ ከገቡ የሐሰት አስተማሪዎች ራሳችንን የምንጠብቅበት መጠበቅ ብቻ አይደለም፣ ራሳችንን ማዳን ብቻ አይደለም፣ ሌሎችንም ማትረፍ የምንችልበትን ቁልፎች ነው የሚነግረን። እነዚህ አራት ነገሮች በየትኛውም ዘመን የሚሰሩ አማኝ በህይወቱ ከተገበራቸው ከየትኛውም አይነት የጨለማ አሰራር ህይወቱን የሚጠብቅበት፣ ከሐሰተኛ አስተማሪዎች ራሱን የሚያድንበት፣ ለሌሎችም መትረፍ የሚችልበት ቁልፍ ናቸው። ራሳችሁን ለማነጽ ትጉ ይላቸዋል። በመንፈስ ቅዱስ ጸልዩ። በእግዚአብሔር ፍቅር ራሳችሁን ጠብቁ። የጌታ የኢየሱስ ክርስቶስን ምሕረት ተመልከቱ ይላል። እነዚህ አራት ነገሮች ቁልፍ መሆናቸውን ከተናገርኩኝ ከመጀመሪያው አንስቶ እንመለከታለን። ምንድነው የሚላቸው ይሁዳ? እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ሐዋርያት አስቀድሞ የተነገረውን ቃል አስቡ። ከዚህ በፊት ብያቸዋለሁ፣ መጽሐፍ ቅዱስ ላይ እንድናስብ የተነገረን ቃል አለ፣ እንዳናስብ የተነገረን ቃል አለ። አስቡ ማለት ቀድሞ የተነገረ ነገር ነበር ማለት ነው። ቀድሞ ያወሩት ነገር ነበረ። ይህንንም ያወሩት ደግሞ ተራ የሰፈር ሰዎች ሳይሆን የኢየሱስ ክርስቶስ ሐዋርያት የነበሩ አስቀድሞ የተናገሩት ነገር አስቡት። እነሱን በማሰብ ውስጥ ለእናንተ የሚሆን መፍትሄና መድኃኒት አለ ነው የሚለው። ምንድን ነው ግን የተናገሩት? እነሱም በመጨረሻው ዘመን። አዲስ ኪዳን ላይ በጣም ብዙ ጊዜ ተደጋግሞ የምናገኘው ቃል አንዱ በመጨረሻው ዘመን ነው። ኢየሱስ ክርስቶስ በመጣበት ዘመን እንኳን በመጨረሻው ዘመን ተብሏል። አሁንም በእኛ ዘመን በመጨረሻው ዘመን ተብሏል። ይህ የመጨረሻው ዘመን የራሱ የሆነ ባህሪያት አሉት፣ የራሱ የሆነ መገለጫዎች አሉት። ታዲያ መፍትሄና መድኃኒትነት የሚመነጨው የመጨረሻው ዘመን ባህሪውና ማንነቱ መገለጫው ምን እንደሆነ በመረዳት ነው። ወዳጆች የመጨረሻው ዘመን ላይ እያንዳንዱ ዘመን ራሱን የቻለ መገለጫ አለው፣ ባህሪ አለው። የመጨረሻው ዘመን ደግሞ በመጽሐፍ ቅዱሳችን ከመረመርነውና ካየነው የራሱ የሆነ መገለጫዎች አሉት። ስለዚህ ይሁዳም የሚላቸው ይህንን ነው። በሐዋርያቱ የተነገረውን አስቡ፣ እነሱ እንደዚህ ብለዋቸዋል፣ በመጨረሻው ዘመን አሳቾች ይመጣሉ ብለዋቸዋል። ስለዚህ አይምሮን ሬዲ ከማድረግ ነው የሚጀምረው። ግን መቼ ነው የሚመጡት? በመጨረሻው ዘመን። አስታውሱ፣ ይሄ መልእክት ከተጻፈ 2000 ዓመታት ሆነውታል። ከዛሬ 2000 ዓመት በፊት በመጨረሻው ዘመን ከተባለ አሁን በዚህ ዘመን በ21ኛው ክፍለ ዘመን ያለን አማኞች ደግሞ የመጨረሻው መጨረሻ ላይ ነው ያለነው። ግን አጭር እይታ ለመስጠት የመጨረሻው ዘመን ማለት መቼ ነው? የመጨረሻው ዘመን ብዙ ሰዎች የመጨረሻው ዘመን መቼ ነው ለሚለው ትርጉም የራሳቸውን ትርጉም ሰጥተዋል። አብዛኛው የመጽሐፍ ቅዱስ አስተማሪዎች ግን እንደሚስማሙት ከሆነ መጽሐፍ ቅዱሳችንንም ማየት እንችላለን። የመጨረሻው ዘመን የሚባለው የብሉይ ኪዳን ኢየሱስ ክርስቶስ ይመጣል የሚሉ ትንቢቶች በሙሉ የተፈጸሙበት አካል ካገኙበት ማለትም ክርስቶስ ወደ ምድር ከመጣበት ቤተ ክርስቲያን ከተተከለችበት ኢየሱስ ክርስቶስ ዳግም መጥቶ ቤተ ክርስቲያን እስከሚወስድበት ያለው ዘመን ሁሉ የመጨረሻው ዘመን ይባላል። አስተውላችሁ ከሰማችሁ የመጨረሻው ዘመን የሆነ ስፔሲፊክ የ7 ዓመት የ9 ዓመት ወይም የ15 ዓመት ኢንተርቫል ሳይሆን ቤተ ክርስቲያን ከተተከለችበት ወይም ደግሞ ኢየሱስ ክርስቶስ ከመጣበት
ጀምሮ ኢየሱስ ክርስቶስ ዳግም እስከሚመለስበትና ቤተክርስቲያን እስከሚወስድበት ጊዜ ያለው ታይም ኢንተርቫል ይሄ የጊዜ ስፋት ይሄ የጊዜ ማቀፍ በሙሉ የመጨረሻው ዘመን ተብሎ ይጠራል። ትዚላችሁ ከሆነ ጴጥሮስ እንደዚህ ብሏል፣ በመጨረሻው ዘመን በስጋ ለባሽሙ ላይ ከመንፈሴ አፈሳለሁ ብሏል ብሎ በኢዩኤል የተነገረውን ትንቢት ወስዶታል። ምን ማለት ነው? የመጨረሻው ዘመን ይመለከተኛል እያለ ነው ጴጥሮስ። ኢዩኤል የተናገረው በመጨረሻው ዘመን ይሄ ትንቢት ይፈጸማል ያለው በስጋ ለባሽ ላይ መንፈሴ ይፈሳል ብሏል እግዚአብሔር ብሎ ተናገረ። ጴጥሮስም ወሰደና ሐዋርያት ሥራ ምዕራፍ 2 ላይ ይሄ እኮ አለ በመጨረሻው ዘመን ይፈጸማል የተባለው ትንቢት ነው፣ ስለዚህ በመጨረሻው ዘመን ላይ አለን እያለ ነው በተዘዋዋሪ። የዕብራውያንን ጸሐፊ መመልከት ትችላላችሁ። ሲናገር እግዚአብሔር በልዩ ልዩ አይነትና በልዩ ልዩ ጎዳና ለአባቶቻችን በነቢያት ተናግሮ በዚህ የዘመን መጨረሻ አያችሁ ለእኛ ተናገርን አለ። በማን? በልጁ ተናገርን። ልጁ በልጁ አካል ለብሶ መጥቶ እግዚአብሔር የተናገረበትም ዘመን የመጨረሻው ዘመን ነው። ሐዋርያው ቅዱስ ጳውሎስ ደግሞ ለጢሞቴዎስ ሄዶ የተናገረውን ሄዳችሁ ካነበባችሁት እንደዚህ ይላል፣ በመጨረሻው ዘመን የእግዚአብሔርን ቃል መስማት የማይፈልጉበት ጊዜ ይመጣል፣ ብዙዎች ገንዘብ ወዳድ ይሆናሉ። ይሄ ደግሞ ባህሪው ነው አያችሁ። ስለዚህ ጳውሎስ እነ ጳውሎስም በነበሩበት ዘመን ጴጥሮስም ደግሞ በነበረበት ዘመን የመጨረሻው ዘመን ካለ የመጨረሻው ዘመን ማለት ኢየሱስ ክርስቶስ ከመጣበት ኢየሱስ ክርስቶስ ዳግም መጥቶ ቤተክርስቲያንን እስከሚወስድበት ያለው ጊዜ ሁሉ የመጨረሻው ዘመን ብለን እንጠራለን። ስለዚህ ራሳችን እንዲመክፈል እንችላለን። የመጨረሻው ዘመን መጀመሪያ ላይ የነበሩ አሉ፣ እነ ጳውሎስ እነ ጴጥሮስ ይሄ የይሁዳ መልእክት ሲጻፍ፣ እነሱም ለዚህ ነው በመጨረሻው ዘመን ያሉት። የመጨረሻው ዘመን ደግሞ መጨረሻ ላይ ያሉ አሉ ደግሞ ልክ እንደኛ አይነቱ። እኛ ያለነው በመጨረሻው ዘመን ላይ ብቻ አይደለም ያለነው፣ በመጨረሻው ዘመን መጨረሻ ላይ ነው ያለነው። በታሪክ ሙጣጭ በመዛግብት የመጨረሻ ገጽ ላይ ያለን ሰዎች ነን። ስለዚህ ይሄንን ስላልኩኝ በመጨረሻው ዘመን አንድ ባህሪ ያላቸው ሰዎች ይነሳሉ። ምን አይነት ሰዎች ይነሳሉ? አሳቾች፣ ዘባቾች፣ የስጋቸውን ምኞትና ፈቃድ የሚያደርጉ ይነሳሉ። በእግዚአብሔር ጸጋ ሽፋን የፈለጉትንና የወደዱትን ያሰቡትን ሁሉ የሚያደርጉ ሰዎች ይነሳሉ። ይሄንን የሚያደርጉት በድፍረት ነው ይላል። ስለዚህ ብዙ ነገር ስለተነጋገርን እና መልሱ ምንድን ነው? መፍትሄው ምንድን ነው ካላችሁ፣ ቁጥር አንድ መፍትሄ በተቀደሰ እምነታችሁ ራሳችሁን ለማነጽ ትጉ። ቁጥር አንድ መፍትሄ በተቀደሰ ሃይማኖታችሁ ሲል በጴንጤነታችሁ ማለቱ አይደለም፣ ወይም በኦርቶዶክስነት የሆነ ዲኖሚኔሽን የሆነ ማዕቀፍ መጥራቱ አይደለም። በተቀደሰ እምነታችሁ ማለት ያመናችሁት እውነት ላይ፣ ይህ ምንድን ያዳናችሁ እውነት ላይ፣ ደህንነትን ባገኛችሁበት እውነት ላይ፣ በዛ እውነት ላይ ራሳችሁን ለማነጽ ትጉ ነው የሚላቸው። ስለዚህ ሐሰተኞችን የምትቃወሙበት መንገድ ሐሰተኞች እናንተን እንዳያሸንፉ አለመሸነፍ ብቻ አይደለም፣ ለሌሎች ደግሞ የመዳን ምክንያት የምትሆኑበት የመጀመሪያው ቁልፍ በተማራችሁትና ባዳናችሁ እውነት ላይ ስር እየሰደዳችሁ እየታነጻችሁ ማደጋችሁ ነው። ይሄ ደግሞ ሲነግረን ምን ይጠይቃል አለ? ትጋት ይጠይቃል። በጣም ፓሽን ይጠይቃል። በየጊዜው መትጋት ቀንና ሌሊት ራሳችሁን ላዳናችሁ ጸጋ መስጠት ይጠይቃል። ስለዚህ ለዳናችሁበት እውነት ወይም ለሃይማኖታችሁ ሲል ለአንድ ቤተ እምነት ወይም ተቋም ማለቱ አይደለም። ያዳናችሁ እውነት እሱም ደግሞ ኢየሱስ ክርስቶስ ስለ ኃጢአቴ በመስቀል ላይ ተሰቅሏል፣ ሞቷል፣ ከሞትም ተነስቷል፣ በሱ ደግሞ ጸድቄያለሁ፣ ድኛለሁ ብላችሁ በጸጋ የዳናችሁበት እውነት ላይ በዚህ መሰረት ላይ አንጹበት። ወዳጆች ምንም ነገር የሚታነጸው መሰረት ካለ ነው። የዳንበት መሰረት ደግሞ የማይናወጥ ነው። ሐዋርያው ይሄንን ይነግረናል። በሐዋርያትና በነቢያት መሰረት ላይ ታነጻችኋል። ምን ማለት ነው? በጴጥሮስ ላይ ታነጻችኋል ማለቱ አይደለም። በጳውሎስ ላይ ታነጻችኋል ማለቱ አይደለም። ታዲያ ምን ማለት ነው? እነሱ በሰበኩት እነሱ ባስተማሩት ኢየሱስ ክርስቶስ ሕያው ጌታ ነው፣ እርሱን የሚያምን የዘላለም ሕይወት አለው ብለው ባስተማሩት በዛ እውነት ላይ ራሳችሁን ከተከላችሁ በኋላ አምናችሁ ከዳናችሁ በኋላ ራሳችሁን ደግሞ ምን በርጉ? በዚህ አለት ላይ እያነጻችሁ እየተጋችሁ ኢሬክት አድርጉት፣ ገንቡት ማለት ነው። መጽሐፍ ቅዱስ አማኞችን በምሳሌ ከሚጠቅስበት አንዱ ባህሪ፣ አንዱ መገለጫ፣ አንዱ የአማኞች መገለጫ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ሄዳችሁ ካነበባችሁት እንደዚህ ይላል፣ እናንተ ሕያዋን ድንጋዮች እንደሆናችሁ የእግዚአብሔር ቅዱስ ቤተ መቅደስ ለመሆን ተሰሩ ይለናል። አያችሁ፣ የምንሰራው አለት በሆነው ላይ ሕያው ድንጋይ በሆነው ላይ በኢየሱስ ክርስቶስ ላይ ነው። ቅድም እንደነገርኳችሁ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ነው። በእርሱም ሕንፃ ሁሉ እየተጋጠመ የጌታ ቅዱስ ቤተ መቅደስ ለመሆን ትሰራላችሁ ይለናል። እዚህ ቦታ ላይ ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ደግሞ ተሰሩ ይለናል።
ምን ለመሆን? ቤት ለመሆን፣ የእግዚአብሔር ቤት ለመሆን ተሰሩ። በዳናችሁበት እውነት ላይ ራሳችሁን እያነጻችሁ ትጉ። ይህ የሚያሳየው ምንድን ነው ካላችሁ፣ ዴይሊ ኮሚትመንት፣ በየቀኑ በጸሎት ከእግዚአብሔር ቃል ጋር፣ ከአዳንን ጸጋ ጋር፣ ከአዳንን ጌታ ጋር የግል ለግል ህይወት እንዲኖረን የእግዚአብሔር ቃል ያስተምረናል። በእግዚአብሔር ቃልና በመንፈስ ቅዱስ አይን ራሳችሁን ካነጻችሁ፣ እናንተ ውስጥ የገባ እውነትና የህይወት ቃል ሚዛን እየደፋ ህይወትን እየተቀበላችሁ፣ የእግዚአብሔር ቃል ውስጣችሁ እየገባ በመጣ ቁጥር የመጣ ንፋስ አይወስዳችሁ። ባዶ ጄሪካን እና ውሃ የሞላበት ጄሪካን እኩል የመውደቅ አቅም የለውም። ቶሎ የሚወድቀው ባዶ የሆነው ነው። የእግዚአብሔር ቃል በሙላት ይኑርባችሁ ሲል እንዳትወድቁም ጭምር ነው። ሚዛናችሁን ከፍ ያደርገዋል፣ አቅማችሁን ያጎለብተዋል። ስለዚህ የተነገረ ሁሉ የመጣ ንፋስ ሁሉ ያወስዳችሁ። አገልጋይ ነኝ ያለ ሁሉ ቀልባችሁን አይወስደውም። የፈለገው ነገር ሊናገር ይችላል። በአዲስ ኪዳን፣ በብሉይ ኪዳን ሱፍ አድርጎ በተለያየ መልኩ ሊያወራችሁ ይችላል። ግን እንዳትወሰዱ የሚያደርጋችሁ የእግዚአብሔር ቃል ውስጣችሁ ካለ ነው። ስጀምር እንደነገርኳችሁ ደግሞ ሰይጣን ደግሞ ከውስጣችሁ እንዲወሰድ የሚፈልገው ነገር በዋናነት ገንዘባችሁን አይደለም፣ ቃል ነው። ስለዚህ ራሳችሁን ምን በሉ? በመትጋት አንጹ። ወዳጆች፣ ያዳነን ጸጋ ሰነፎች አላደረገንም። በቃ አድኖናል ብለን የዳንበትና የወጣንበት ሰፈር ላይ እንድንቀመጥ አላደረገንም፣ እንድንተጋ ነው ያደረገን። ለዚህ ነው ሐዋርያትም በልዩ ልዩ መልእክታቸው ላይ ሲናገሩ መዳናችን ከትናንት ይልቅ ቀርቧል፣ ዕለት ዕለት ፈጽሙት ይላል። ወዳጆች፣ እኛ ድነናል፣ እየዳንን ነው፣ እንድንማለን። መዳንን መጽሐፍ ቅዱስ በሶስት መንገድ ጠቅሶታል። መዳናችንን አንደኛ ኦሬዲ ድናችኋል፣ ጸጋው በእምነት ምን ብሏችኋል ይላል፣ ኤፌሶን ላይ አድኗችኋል ይላል። እስቲ አሜን በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጸጋው በእምነት አድኖኛል። ክብር ለኢየሱስ ይሁን። አይ አም ኦሬዲ ሴቭድ፣ አሁን ድኛለሁ። ግን እንደዛ ብቻ ብሎ ደግሞ አያቆምም። መዳናችሁን ዕለት ዕለት ፈጽሙ። ምን ማለት ነው? አሁንም እየዳንኩኝ ነው ማለት ነው። በእግዚአብሔር ቃል እንደ እግዚአብሔር ቃል ስኖር፣ እንደ መንፈስ ቅዱስ ምሪት ስኖር፣ የእግዚአብሔርን ጸጋ ታምኝና ተደግፌ በየቀኑ የእግዚአብሔርን ፈቃድ ለመፈጸም ራሴን ባስገዛው ቁጥር እየዳንኩኝ ነው ማለት ነው። ስለዚህ መዳናችሁን ፈጽሙ ይለናል። ኮንቲኒየስ ነው፣ አሁን ላይ ነው፣ ፕሬዘንት ነው። ሌላው ደግሞ እንድናለን ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እና 24ን ከተመለከታችሁት እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለዳንን አይልም፣ እየዳንን ላለንም አይልም። ለምንድን ግን ኦልሬዲ መቼ ነው ማለት ነው? ኢን ዘ ፊውቸር እንድናለን ይላል። ስለዚህ መጽሐፍ ቅዱስ መዳንን በሶስት መንገድ ነው የጠቀሰው። መንፈሳችን ኦልሬዲ ኢየሱስ ክርስቶስን ባመንን ሰዓት ላይ ድኗል፣ ከጨለማ ወደ ብርሃን ተሻግሯል። ቀስ በቀስ ደግሞ በአይምሮ መታደስ ደግሞ እየተለወጥን ስንመጣ እሱም መዳን ነው። የሶስተኛው ደግሞ የመዳን አይነት እንደ ፊውቸር ሲሆን የሚሆነው ደግሞ ኢየሱስ ክርስቶስ ዳግም ሲመጣ ነው። ይህ ማለት ምን ማለት ነው? አዲሱን አካል ስንለብስ ኃጢአት የማይገዛው የማይሸነፍ ኢየሱስ ሲመጣ የሚያለብሰን፣ የሚሞተው የማይሞተውን ይለብሳል፣ የሚበሰብሰው በማይበሰብሰው ይዋጣል የተባለው ቃል ሲፈጸም ያኔ ደግሞ መዳናችን ፍጹም ይሆናል ማለት ነው። በሶስት መንገድ ስለተጠቀሰ ዛሬም ያዳነን ጸጋ በኃጢአት እንድንኖር ላይሰንስ ሊሆነን አይችልም፣ ፈቃድ ሊሆነን አይችልም። ይልቁንም እየተጋን ይልቁንም ህብረትን እየፈለግን በምን በምንድን ነው የምንተጋው? በጸሎት እንተጋለን፣ በእግዚአብሔር ቃል እንተጋለን፣ በአማኞች ህብረት እንተጋለን። እነዚህ ሶስት ነገሮች አማኝ በህይወት እስካለ ድረስ ህልውናውን አስጠብቆ የሚሄድባቸው አቅሞች ናቸው። በእግዚአብሔር ቃል መትጋት፣ በጸሎት መትጋት፣ በቅዱሳን ህብረት መትጋት ሐዋርያትን ቦልድ ያደረጋቸው፣ አሸናፊ ያደረጋቸው፣ ድል አድራጊ ያደረጋቸው ይሄ አይነቱ ህይወት ነበር። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ! እስቲ ድኛለሁ በሉ። ክብር ለጌታ ለኢየሱስ ይሁን። ድኛለሁ በሉ በቦልድነስ። ያዳነን ጸጋው ነው። የኔና ያንተ ነገር ተጨምሮ አይደለም። ያዳነን ጸጋው ነው። ጸጋው በእምነት አድኖናል። ድኛለሁ በሉ። ክብር ለጌታ ለኢየሱስ ይሁን። ድኛለሁ ባላችሁበት ቅጽበት ደግሞ እንደዚህ በሉ፣ እየዳንኩኝ ነው በሉ። እስቲ ክብር ለኢየሱስ ክርስቶስ ይሁን። መዳናችንን እየፈጸምን በየቀኑ አይምሯችንን በእግዚአብሔር ቃል እያደስን በጸሎት እየተለወጥን እየዳንን ነው። ደግሞ ኢየሱስ ክርስቶስ ሲመጣ ደግሞ እንድናለን። መዳናችን ፍጹም ይሆናል። ሰማይ የሚገባውን አካል እንለብሳለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንጹ፣ ትጉ፣ ለማነጽ ትጉ። በዳናችሁበት እውነት ላይ ይህ ባዳናችሁ ጸጋ መሰረቱ እሱ ነው። እሱ ላይ ግን እናንተም ትጉ።
እሱ የሚጠብቀውን የህይወት አይነት ለመኖር ትጉ። መትጋት መሰጠትን ይፈልጋል። ጊዜን መስጠት ይፈልጋል። ሰዓትን መስጠት ይፈልጋል። እምንለየው ነገር አለ፣ እምንተወው ነገር አለ። እማንገኝበት ሰፈር፣ እማንውልበት ሰፈር፣ እማንናጋገረው ንግግር አለ ማለት ነው። በምን እንትጋል አላችሁ? በእነዚህ ሶስት ነገሮች፣ በእግዚአብሔር ቃል፣ በጸሎትና በቅዱሳን ህብረት። ወዳጆች፣ ሶስቱ ነገር ከጎደላችሁ አማኝ በህይወቱ ደካማ ነው። ሰይጣን እናንተ አታክ ለማድረግ ክፍተት ያገኛል፣ ቦታ ያገኛል ማለት ነው። ቸርች ትሄዳላችሁ፣ ከቅዱሳን ጋር ህብረት አላችሁ፣ የእግዚአብሔርን ቃል ለማጥናት ጊዜ ትሰጣላችሁ፣ ለጸሎት ውስጥ ቦታ አላችሁ። እነዚህ ነገሮች ካሏችሁ ሰይጣን እናንተን ለማግኘት ክፍተት አያገኝም። ነገራችሁ የተቀጠረ ነው የሚሆነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር በተቀደሰ እምነታችሁ ላይ ጸንታችሁ ቁሙ፣ ትጉ የሚለው ነው። ሁለተኛው የሚናገረው ደግሞ መፍትሄ ቁጥር 2 ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም ጸልዩ ይላል። ሁለተኛው አቅማችን ደግሞ ሁለተኛው መፍትሄ በመንፈስ ቅዱስ መጸለይ ነው። አስተውሉ ወዳጆች፣ መጸለይና በመንፈስ ቅዱስ መጸለይ ይለያያል። ብዙ ሰዎች ይጸልያሉ ግን በመንፈስ ቅዱስ አይጸልዩ። እዚህ ጋር ይያለ ያለው ጸልዩ አይደለም የሚለው፣ በመንፈስ ቅዱስ ጸልዩ ነው የሚለው። ምን ማለት ነው ታዲያ? በመንፈስ ቅዱስ መጸለይ ማለት ምን ማለት ነው? መጸለይ አይደለም ወዳጆች አቅምም ይሆነን ኃይል የሚሆነን፣ በመንፈስ ቅዱስ ሆኖ መጸለይ ነው። መንፈስ ቅዱስ የማይማልድበት በእናንተ አንደበት ውስጥ በእናንተ መንፈስ ውስጥ ሆኖ ወደ እግዚአብሔር አብ ካልማለደና ካልጸለየ በስተቀር ካልቃተተ በስተቀር የእናንተ ጮት አብ ጋር አይደርስም። በአዲሱ ኪዳን እግዚአብሔር የሚሰማው ድምፅ በአማኞች ልብ ውስጥ የሚጮሆን የመንፈስ ቅዱስን ድምፅ ነው። ለዚህ ነው በመንፈስ ቅዱስ ጸልዩ አይደለም የሚላቸው፣ በመንፈስ ቅዱስ ጸልዩ። እኔ ይህንን በአንድ ምሳሌ ሳስረዳችሁ ምናልባት ግልጽ ሊሆን ይችላል። ባላምሳ የተባለውም ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። በጣም የሚገርም ነው። ይህንን በተናገረበት ምዕራፍ በዛው ቀጥሎ ባለው ቁጥር ላይ ቁጥር 5 በጣም የሚገርም ቃል ይናገራል። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህንም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገር ይሰማ ስለነበር የሚሉትን አጡ። ከሰማይ በታች በጸሎት የተጉ አይሁድ ምን ማለት ነው? ከነ ጴጥሮስ በላይ ይጸልዩ ነበር። ማይ ጋድ ከነ ጴጥሮስ በላይ ይጸልዩ ይተጉ ነበር። በጾምና በጸሎት የነ ጴጥሮስን ያክል እንኳ እነ ጴጥሮስ የነሱን ያክል መጸለይ አይችሉም። ምናልባት እነ ጴጥሮስ 30 ደቂቃ ሲጸልዩ እነዚህ ሰዎች 30 ቀን ጾም ጸሎት ይገባሉ። ከሰማይ በታች ካሉ ህዝብ ሁሉ ነው የሚለው። ከተማረው ካልተማረው፣ እግዚአብሔርን ከሚያውቀው እግዚአብሔርን ከማያውቀው ሁሉ በጸሎት የተጉ አይሁድ ይህንን ድምፅ ሰሙ ይላል። መንፈስ ቅዱስ የመጣው በጸሎት ደካማ ለሆኑት የሚጸልዩት እነዚህ ናቸው። ረጅም ሰዓት የሚጸልዩት እነዚህ ናቸው። ሰፊ ሰዓት የሚጸልዩት እነዚህ ናቸው። አይሁዶች ናቸው። መንፈስ ቅዱስ የወረደው ግን ለነ ጴጥሮስ ነው። ወዳጆች፣ ቁም ነገሩ መጸለይ ላይ አይደለም ያልኳችሁ ለዚህ ነው። ኪዳን ውስጥ ሆኖ መጸለይ፣ ኪዳን ውስጥ እግዚአብሔር የሰጣችሁ ተስፋ ቃል ውስጥ ሆኖ መጸለይ፣ እግዚአብሔር እንደተናገራችሁ መጸለይ። በጸሎት ርዝመት ቢሆን መንፈስ ቅዱስ የሚወርደው በጸሎት ለተጉት አይሁድ ነበር፣ ለነ ጴጥሮስ አልነበረም። ግን ወረደ ይላል። ስለዚህ በመንፈስ ቅዱስ ሙላት ውስጥ ሆነን ምን ጸልየው ጸሎት፣ በመንፈስ ቅዱስ ምሪት ውስጥ ሆነን በመንፈስ ቅዱስ ድምፅ በሱ ጋይዳንስ ውስጥ ሆነን ምን ጸልየው ጸሎት ጠብ አይልም። ህይወታችን ላይ ይንጠባጠባል። ራሱ ተከታትሎ ያለንበትን ስፍራ ያለንበትን ህይወት ያለመልማል። ረጅም ሰዓት ጸልዩ አይደለም፣ በጣም እወዳለሁ ብትጸልዩ ደስ ይለኛል፣ እሱን አልቃወም። ረጅም ሰዓት በመጸለይ አምናለሁ። ግን መልስ የሚመጣው ረጅም ሰዓት ስለጸለያችሁ። ጌታ ኢየሱስ እንደም ሲናገር እንደዚህ አለኩ፣ አዛብ እንደሚደጋግሙ ጸሎትን በመደጋገም የሚሰሙ ይመስላችኋል አለ። ግን እንደሱ አይደለም። በኪዳን ውስጥ ሆኖ መጸለይ ነው። በመንፈስ ቅዱስ ምሪት ውስጥ ሆኖ መጸለይ ምን ማለት ነው? በመንፈስ ቅዱስ ምሪት ውስጥ ሆኖ መጸለይ ራሳችሁን ለእርሱ ምሪትና ድምፅ ሁለንተናችሁን በመስጠት መጸለይ። እናንተ ለመጸለይ መፈለጋችሁንና መንበርከካችሁን እንጂ ሌላውን ነገር የሚሰራው መንፈስ ቅዱስ እንደሆነ እውቅና መስጠት። ለመጸለይ እንደፈለጋችሁና መንበርከካችሁን ከማወቃችሁ ውጪ ሌላው ነገር
የሚሰራው መንፈስ ቅዱስ እናንተ ውስጥ ሆኖ የሚማልደው ምልጃ እንደሆነ በማወቅ መጸለይ በመረዳት መጸለይ ማለት ነው። ክብር ለኢየሱስ ይሁን። ሉቃስ በሉቃስ ወንጌል ምዕራፍ 11 ላይ የሚደንቅ ነገር ይነግረናል። ጌታ ኢየሱስ ይጸልይ አድሮ በተራራ ሲጸልይ አድሮ ሲወርድ ማን እንደሆነ አይታወቅም፣ ግን ደቀ መዛሙርቱን ወክሎ እጁን አወጣ። አንድ ሰው ጥያቄ አለኝ አለ። ምንድነው አለው ኢየሱስ። ጸሎትን አስተምረናል። ወዳጆች ጸሎትን እንደ እግዚአብሔር ቃል ካልጸለይ ነው ህይወታችንን ሊጠብቅ አይችልም። ህይወታችንን ፕሮቴክት ሊያደርግ ሊያለመልም አይችልም። በጸሎት ውስጥ ያለውን በረከትና ኃይል ልንቀበል አንችልም። አስተምረናል። ምዕራፍ 9 ላይ ሄዳችሁ ካያችሁ እነዚሁ ሐዋርያት ኢየሱስ ክርስቶስ እጅ ጭኖባቸው ጸልዮላቸው ከሸኛቸው በኋላ ሁለት ሁለት ሆነው ተሸኝተው አጋንንት ሲያስወጡ ነበር። ሊያውም ቤተ መንግስት እስኪሰማ ድረስ አጋንንት ሲያስወጡ ነበር። እውር ሲያበሩ፣ አንካሳ ሲያዘልሉ ነበር። ለካ ጸሎት አንካሳ ለማዘለልና እውር ለማብራት ኃይል ለመቀበል አይደለም፣ ከኢየሱስ ጋር ህብረት ለማድረግ ነው። ጸሎት ኑሮ ሲወደድና ቤት ክራይ ሲጨምርብን የምናቀርበው ሮሮ አይደለም። የናፈቀንን ኢየሱስን የምናገኝበት የህይወት መስመር ነው። የተገኘንበት ምንጭ ጋር የምንገናኝበት የአየር ቧንቧችን ነው። አማኝ ያለ ጸሎት መኖር አይችልም። እግዚአብሔርም የማይጸልይ ሰው ከእሱ ጋር ህብረት ሊያደርግ አይችልም፣ እንደማይችል ነግሮናል። እና ጌታ ኢየሱስ እንደዚህ ይላል፣ ጸሎትን ላስተምራችኋል ከዛ አባታችሁን ሆይ ብሎ ብዙ ሰው የሚመስለው አባታችን ነው የምትጸልየው ጸሎት እሷ ትመስለዋለች። እሱ ጸሎት ፓኬጅ ነው፣ ፓኬጁን ነው የነገረን እንጂ እንዲህ ብቻ ጸልዩ ማለቱ አይደለም። በዚህ መንገድ በዚህ ፕሮሲጀር ቢጸለይ ውጤታማ ይሆናል ነው የሚለው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ጸሎትን አስተምረናል። ወዳጆች እዚህ ቦታ ላይ የጠየቁት የሚጸልይ ሰው አይቶ ስለማያውቁ አይደለም፣ ውጤታማ ጸሎትን ከኢየሱስ ለመማር ስለፈለጉ ነው። ኢየሱስ ይጸልያል ይመለስለታል፣ ይጸልያል መልስ ያገኛል። ስለዚህ የሚጸልይ ሰው ስለማያውቁ አይደለም። ሐዋርያት ናቸው፣ አይሁዳውያን ናቸው፣ የመቅደሱን ስርዓት ያውቁታል። ብዙ ሰዓት ሲጸልይ ያያሉ፣ ወላጆቻቸውም ጸልዩዋል። የሚያውቁት ሰው ብዙ ነው፣ የሚጸልይ ሰው ያውቃሉ። ግን ጸሎትን አስተምረን አሉት። ወዳጆች ለአማኝ ትልቁ ኃይሉ ጸሎት ነው። ከእግዚአብሔር ቃል ጋርና ከጸሎት ጋር ያለው ኮሚትመንት ነው። ራሳችንን በዚህ ቃል የምናነጽ ከሆነ በዚህ እውነት ላይ የምንተጋው በቃልና በጸሎት ከሆነ ህይወታችን አሸናፊ ይሆናል፣ ድል አድራጊ ይሆናል። በጣም ይገርማል። ይሁዳ የሚነግረን አዲስ ነገር አይደለም፣ የምናውቀውን ነገር ይነግረናል። ግን አቅም ያለው እሱ ውስጥ ነው ይላል። በአንድ ወቅት በጣም ፌመስ የሆኑ ታዋቂ የነበሩ የህንድ በጣም መሪ የነበሩ ማህተማ ጋንዲ ይባላሉ። እና እሳቸው አንድ ጊዜ እንዲህ ተናገሩ። መጽሐፍ ቅዱስን አያምኑትም፣ እሳቸው ክርስቲያንም አይደሉም። ግን አማኞች አሉ፣ አማኞች በእጃቸው ይዘውት የሚዞሩትን የእግዚአብሔርን ቃል ጉልበት ከኒውክሌር በላይ እንደሆነ ቢያውቁ ዓለም እንደዚህ አትቀጥልም ነበር። ወዳጆች እጃችን ላይ ያለው የእግዚአብሔር ቃል ዓለምን የመገለበጥ አቅም አለው፣ ዓለምን የመለዋወጥ አቅም አለው። በዘመናችን በቤተ ክርስቲያን ታሪክ ልዩነት ፈጥረው አዲስ ነገር ሆኖ እግዚአብሔር በክብር የሰራባቸው ሰዎች ቃሉ ያገኛቸው ሰዎች ናቸው። በመንፈስ ቅዱስ ይጸልዩ የነበሩ ሰዎች ናቸው። የአስቄዋ ልጆች እዚያ ያላችሁ ጳውሎስ በሚጠራው በኢየሱስ ስም አሉ። ስሙን የጠሩት ኢየሱስ አራት ፊደል ነው። ጳውሎስም የሚጠራው ኢየሱስን ነው። እነሱ የሚጠሩት ኢየሱስ ነው። ግን ጳውሎስ የሚጠራው በመንፈስ ቅዱስ ውስጥ ሆኖ ነው የሚጠራው። ኢየሱስ ስሙን በጳውሎስ አንደበት ላይ ቀድሶታል፣ በመንፈስ ቅዱስ ለይቶታል። ስሙን በማወቅ አይደለም ወዳጆች፣ ስሙን በማነብነብ አይደለም። ብዙ ሰዎች እንደዚያ ይመስላቸው፣ በማነብነብ አይደለም። በመንፈስ ቅዱስ ውስጥ ሆኖ የኢየሱስን ስም የሚጠራ ይድናል፣ ያመልጣል። ሃሌሉያ። ስለዚህ ላበረታታችሁ ፈልጋለሁ። በእግዚአብሔር ቃል ራሳችሁን ማነጽ ላይ በጸሎትና በመንፈስ ቅዱስ ደግሞ መጸለይን ላበረታታችሁ እፈልጋለሁ። ይሄ አቅማችን ነው፣ ይሄ ጉልበታችን ነው፣ ይሄ ኃይላችን ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሁለት መፍትሄ ነገረን ማለት ነው። ምንድነው ይሁዳ መፍትሄው? እንደዚህ የሚያስጨንቁ የተመረጡትን እንኳን የሚያስቱ ግራ የሚያጋቡ በዘመን መጨረሻ ላይ ይመጣሉ አልከን። የሚሰሩትን ስራ ባህሪያቸውን ነገርከን፣ መገለጫቸውን ነገርከን። ታዲያ እኛንም ደግሞ ሌሎችንስ እንዴት እናድን? በተማራችሁት እምነት በተቀበላችሁት እምነት ራሳችሁን ለማነጽ ትጉ፣ በመንፈስ ቅዱስም ጸልዩ። ወዳጆች ብንጸልይ ያወራነውን ያክል ቲቪ ላይ የምንቀመጠውን ያክል ፌስቡክ ላይ የምንቀመጠውን ያክል ብንጸልይ ህይወታችን እንዲህ ብቻ ባልሆነ ነበር፣ ተጽዕኖአችን እጅግ ከፍ ባለ ነበር። ስለዚህ ዛሬ ማበረታታችኋለሁ፣ ጊዜው አረፈደም። ዛሬ እንደ አዲስ መነሳት ትችላላችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እነዚህን ሁለት ነጥቦች ዛሬ ተነጋግረናል።
የሚቀጥለውን ደግሞ በሚቀጥለው ክፍል እንማራለን። ዛሬ አጭር ጸሎት አደርግላችኋለሁ። ሁላችሁም በእያላችሁበት አሜን በማለት ከኔ ጋር ተስማማላችሁ። ክብር ለኢየሱስ ክርስቶስ ይሁን። መልሱ ምን እንደሆነ እየነገረን ነው። ራሳችሁን ለማነጽ ትጉ፣ ደግሞ በመንፈስ ቅዱስ ጸልዩ። በእግዚአብሔር ቃል በጸሎትና በአማኞች ህብረት ትጉ፣ ከዛስ በመንፈስ ቅዱስም ደግሞ ጸልዩ እያለን ነው። አብረን እንጸልያለን። ክብር ለኢየሱስ ይሁን። ቅዱስ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም እናመሰግንሃለን። አንተ ጻድቅ ነህ፣ አንተ መልካም ነህ፣ አንተ በጎ ነህ። ጌታ እግዚአብሔር ሆይ በቃ ከእግሮች በታች ሆነን በቃልህ እንድንታነጽ ህይወታችን እንዲሰራ እድል ስለሰጠህን እናመሰግንሃለን። ዛሬም እንደተማርነው ደግሞ በኢየሱስ ስም ጸልያለሁ። ጌታ ሆይ አሜን ብለው ሲስማሙ ህይወታቸው ላይ ከመንፈስ ቅዱስ የሆነ ትጋት፣ ሰው ያልጀመረው ትጋት፣ እማያቆሙት ትጋት በኢየሱስ ስም ህይወታቸውን እንዲያገኘው ጸልያለሁ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ጸልያለሁ፣ በመንፈስ ቅዱስ ልባቸውን እንድትቀሰቅስ፣ መንፈሳቸው እንዲነቃቃ፣ ለመትጋት እንዲነቁ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን ሆይ ማሃዱና ማሲላ ዶቫላ ባዲያስ በጌታ በኢየሱስ ክርስቶስ ስም ትጓን እንዲሆኑ የገባንበት መንግስት የደካሞች የሰነፎች እጅና እግራቸውን አጣጥፈው የሚቀመጡ የስራ ፈቶች ሳይሆን የትጓን መንግስት ነው። እግዚአብሔር አምላኬ ይሰራል አለ ኢየሱስ። እኔም ደግሞ እሰራለሁ። እግዚአብሔር ያልሰራበት ዘመን የለም። እኛም ልጆቹ ደግሞ ኢየሱስ ክርስቶስን ወክለን በመንፈስ ቅዱስ አማካኝነት እንሰራለን፣ እንተጋለን፣ ወንጌልን እንሰብካለን፣ እንጸልያለን፣ የእግዚአብሔርን ቃል እናጠናለን። ዛሬ ጸልያለሁ የድካም ካባ ለብሰው ዱሪቶ ለብሰው ለደከማቸው በጌታ በኢየሱስ ስም እንዲነሱ ጸልያለሁ። በኢየሱስ ስም እንዲነሱ ጸልያለሁ። ከሚሰሙት ድምጽ የተነሳ አየሩ ላይ ከሚሆነው ነገር የተነሳ አካባቢያቸው ላይ እየተደረገ ካለው ነገር የተነሳ ተስፋ ለቆረጡ ለደከሙ መጸለይ ላቃታቸው መንበርከክ ላቃታቸው ቃልህን ማጥናት ላቃታቸው በጌታ በኢየሱስ ስም መንፈስ አሁን እንዲያገኛቸው ጸልያለሁ። በያሉበት ቦታ እንደገና ሪስቶር እንዲያደርግ ጉልበታቸው እንዲታደስ አቅማቸው እንዲታደስ ኃይላቸው እንዲታደስ በጌታ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ አሜን ብለው ሲስማሙ አሁን በጌታ በኢየሱስ ርቀት የማይገድብ ቦታ ወሰን የሌለ እግዚአብሔር አሁን በያሉበት ቦታ መንፈሳቸውን እንድታነሳሳ መንፈሳቸውን እንድታቀጣጥል ጸልያለሁ። በጌታ በኢየሱስ ስም ጸልይኩላቸው። ይሄ መንፈስ ያገኛቸው የሚያተጋ መንፈስ ሐሰተኞችን የሚለዩበት መንፈስ በኢየሱስ ክርስቶስ ስም አሁን ያገኛቸው። ኤና ማስያኮቫ ትናንትና እኮ ጸልይ ነበር፣ ትናንትና እኮ ቃል አነብ ነበር፣ ዛሬ ግን የተወሰደባቸው በልዩ ልዩ ሁኔታ ምክንያቱ ስራ ሊሆን ይችላል። በተለያየ አጋጣሚ ለደከመ ህይወታቸው አቅም ላጣባቸው ህይወታቸው ለደከመ በኢየሱስ ስም ዛሬ ጸልያለሁ፣ ጸጋ ይጨመርላቸው። በኢየሱስ ስም ጸልያለሁ፣ ጸጋ ይጨመርላቸው። ይህንን ቪዲዮ በተለያየ ሁኔታ የሚደርሳቸው ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ፣ አቅማቸው ይታደስ፣ ኃይላቸው ይታደስ። የፈረሰው የጸሎት መሰዊያቸው እንደገና ጸንቶ ይቁም፣ በጌታ በኢየሱስ ስም ጸንተው ይቁም። አንዳንዶቻችሁ ከዚህ ቀደም ወንጌል ትሰብኩ ነበረ፣ አንዳንዶቻችሁ ረጅም ሰዓት ከእግዚአብሔር ቃል ጋር ታሳልፉ ነበር፣ አንዳንዶቻችሁ ትጾሙ ነበር፣ ትጸልዩ ነበር፣ በመንፈስ ቅዱስ ትጸልዩ ነበረ። እግዚአብሔር ሆይ ዛሬ ጸልያለሁ በጌታ በኢየሱስ ስም ወደ ቀድሞ ህይወታችሁ አይደለም፣ ከዛ ወደሚበልጥ ትጋት፣ ከዛ ወደሚበልጥ መሰጠት በኢየሱስ ስም እንዲሻገሩ ጸልያለሁ። ጌታ እግዚአብሔር ሆይ አንድ ሰው ሊነካ እንደሚችል አውቃለሁ። በዚህ ጸሎት የአንድ ሰው ህይወት እንደሚቀየር አውቃለሁ። ነገሩ እንደሚለወጥ አውቃለሁ። ከከበበው ድንዛዜና ድካም ፈንቅሎ እንደሚወጣ አውቃለሁ። በናዝሬቱ ጌታ በኢየሱስ ስም ይሄ መንፈስ ያገኛቸው። ይህንን ለሚያዩ ለሚከታተሉ ሁሉ በናዝሬቱ ጌታ በኢየሱስ ስም የአንዳንዶቻችሁ ትዳር ተመታ፣ የአንዳንዶቻችሁ ቤት ስራ እባረካለሁ ብላችሁ ገንዘብ ይዛለሁ ብላችሁ ጸሎትን ትታችሁ ረጅም ሰዓት ከሚገባው በላይ ለስራ ሰጣችሁ፣ ነገር ግን ያሰባችሁትን ገንዘብ አልያዛችሁ፣ ድካም ብቻ እንጂ የተረፋችሁ፣ ቤታችሁንም ማትረፍ አልቻላችሁም፣ ነገራችሁንም መያዝ መሰብሰብ አልቻላችሁም። ዛሬ ጸልያለሁ ጌታ ኢየሱስ እንዳለ ከእኔ ጋር የማይሰበስብ ይበትናል አለ። ወዳጆች ጉዳዩ መሮጥ አይደለም፣ ከእግዚአብሔር ጋር መሮጥ ነው። ማገልገል አይደለም፣ ከእግዚአብሔር ጋር ማገልገል ነው። መነገድ አይደለም፣ ቁም ነገሩ ከእግዚአብሔር ጋር ከክርስቶስ ጋር መነገድ ነው። ከጌታ ጋር የማሰበስቡት ነገር ሁሉ ይበተናል። እንዴት እንደወጣ እንኳን አታውቁትም። ዛሬ ጸልይላችኋለሁ ግን ከኢየሱስ ጋር መሰብሰብ እንድትችሉ፣ ከኢየሱስ ጋር መነገድ እንድትችሉ፣ ከኢየሱስ ጋር ማገልገል እንድትችሉ፣ ከኢየሱስ ጋር መስረት እንድትችሉ በጌታ በኢየሱስ ስም ጸልይላችኋለሁ። ይሄ ትጋት በኢየሱስ ክርስቶስ ስም ልባችሁ ላይ ይፍሰስ። እማትቋቋሙት የመንፈስ ቅዱስ ኃይል ያገኛችሁ፣ የማያስቀምጣችሁ
ወደ ጸሎት የሚመራችሁ ከወሬ ይልቅ ከፌስቡክ ይልቅ ከተለያዩ ጊዜያችሁን ከሚበላ ከየትኛውም ነገር ይልቅ ህይወታችሁን በእግዚአብሔር ቃል ላይ የሚተክል የመንፈስ ቅዱስ ኃይል እላያችሁ ላይ በኢየሱስ ስም ይፍሰስ። ውስጣችሁ የገባ መንፈስ ቅዱስ አሁን ስጸልይ መነቃቃት ይጀምር። ጸጋችሁ በኢየሱስ ስም መነቃቃት ይጀምር። በኢየሱስ ስም የደከመ ጉልበታችሁ ኃይል ያግኝ። ጌታ እግዚአብሔር ሆይ ይህን ስላደረክ አመሰግናለሁ። በነገር ሁሉ ጸልይኩላቸው። እግዚአብሔር አምላክ በመንፈስ አቅማቸው እንዲታደስ ኃይላቸው እንዲታደስ። አንዳንዶች ያገለግሉ ነበር፣ የጸጋ ስጦታዎቻቸውን ለይተው ያውቁ ነበር፣ በዛ ያገለግሉ ነበር። አሁን ግን ትተውታል፣ አሁን ግን ረስተውታል። አሁን ግን እግዚአብሔር ሆይ ያ ነገር ውስጣቸው የለም። በኢየሱስ ስም ጸልይኩኝ፣ ነገራቸው ይታደስ። በኢየሱስ ስም ህይወታቸው ይታደስ። አሜን ብለው ሲስማሙ እግዚአብሔር ሆይ በህይወታቸው ላይ ይሄ ይፈጸምባቸው። በናዝሬቱ ጌታ በኢየሱስ ስም በተለያየ የዓለም ላይ ሆኖ ይሄ መልእክት ለሚደርሳቸው ድካም ለከበባቸው ካሉበት አውሮፓ ላይ ሆናችሁ የሥራ ቢዚነቱ የሥራ ውጥረቱ አይምሯችሁን ከመያዙ የተነሳ ለቃል ጊዜ ያጣችሁ ለጸሎት ጊዜ ያጣችሁ በኢየሱስ ስም ጸልያለሁ። ከኢየሱስ ጋር ማትረፍ ነው ትርፍ። ከኢየሱስ ጋር መነገር ነው ትልቁ ትርፍ። ከኢየሱስ ጋር ማገልገል ነው ትልቁ አገልግሎት። ከኢየሱስ ጋር የሚሰበስብ ነው የሚያከማቸው። ከኢየሱስ ጋር የሚሰበስብ ይሰበስባል ግን አይከማችለትም። ይሰበስባል ግን ላስበው ነገር አይሆንለትም። ህይወታችሁ ድካም ከሆነ ህይወታችሁ ልፋት ብቻ ከሆነ ዛሬ ጸልይኩላችሁ። ከእግዚአብሔር ቃል ጋር አብራችሁ ተስማሙ። ግድ የላችሁም፣ ለጌታ ጊዜ ስጡት። ግድ የላችሁም። ሌሊቱን ሙሉ ስንደክም አለ ጴጥሮስ፣ ሌሊቱን ሙሉ ስንደክም ነበር። ወዳጆች በመርከም ብቻ አይሆንም። እንደ ጴጥሮስ አሳ ለማጥመድ የተማረ ሰው የለም። ያውቀዋል በምን ሰዓት እንደሚጠመድ ያውቀዋል። ግን እንደ ቃልህ አለ ሌሊቱን ሙሉ ስንደክም ነበር። ስንት ዘመን ደክማችኋል አላቅም። ስንት ዘመን ለፍታችኋል አላቅም። ዛሬ ግን እንደ እግዚአብሔር ቃል እንድትደክሙ እለምናችኋለሁ። ከእግዚአብሔር ቃል ጋር አብራችሁ ከጸሎት ጋር አብራችሁ እንድትተጉ እንድትለፉ እንድትሰሩ አበረታታችኋለሁ። በጌታ በኢየሱስ ስም ጸልያለሁ። ብቻቸውን ለሚሮጡ የሚይዙ መስሏቸው ለሚሮጡ የሚይዙ መስሏቸው የሚጥሩት መስሏቸው ለሚታገሉ በጌታ በኢየሱስ ስም ከእግዚአብሔር ቃል ጋር አብረው እያጠኑ ጌታ አብሯቸው እንደሆነ በማወቅ ከሱ ጋር ህብረት በማድረግ ጥቂቱን እንድትባርክላቸው ጥቂቱን እንድታበዛላቸው በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ሐሰተኞችን እንዴት እንቃወም? ይሁዳ ነገረን። በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ። እኛ ሕያዋን ድንጋዮች ነን። እኛ ራሳችንን ለእግዚአብሔር ቤት እንድንሆን እስክንሆን ደስ የምንታነጽ ነን። ቅዱስ እግዚአብሔር ይህን ትጋት እንድታፈስብን እጸልያለሁ። ይህን ትጋት በኢየሱስ ስም እንድታፈስብን እጸልያለሁ። አንዳንዶቻችን ለስራችን ለቢዝነሳችን ያለንን ትጋት ለጸሎት አድርገነው ቢሆን ኖሮ ለእግዚአብሔር ቃል አድርገነው ቢሆን ኖሮ ብዙ ባተረፍን ነበር። አትነግዱ እያልኩኝ አይደለም፣ ግን እግዚአብሔርን በመፍራት እግዚአብሔርን በማወቅ ከእግዚአብሔር ጋር ህብረት በማድረግ እንድትነግዱ እንድትሰሩ አበረታታችኋለሁ። በረከት ያለው ሶስት ነው፣ መብዛት ያለው ሶስት ነው። ከጌታ ከኢየሱስ ጋር ያለ ጥቂት ነገር ሁለቱን አሳ አምስቱን እንጀራ ብዙ ያደረገ ጌታ ጥቂቱን ነገራችሁን አብራችሁ ከሆናችሁ ያበዛዋል። በኢየሱስ ስም ይሄን ጸልዬላችኋለሁ። በኢየሱስ ስም ረድኤት ላጣችሁ በረከት ላጣችሁ በኢየሱስ ስም ጸልይኩላችሁ። ይሄ በህይወታችሁ ላይ ይብቀል። ቅዱስ እግዚአብሔር ከቃል ስላስተማርከን እናመሰግናለን። በጸሎትና ራሳችንን በማትጋት ከሐሰተኞች እኛንም የሚሰምኑን ሁሉ እንድንጠብቅ ይህንን መፍትሄ ስለነገርከን እናመሰግናለን። ስለ ሁሉ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ጸልያለሁ፣ አሜን። ቅዱሳን የጌታ የአምላካችን ስም የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። በመልእክቱ እንደተባረካችሁ ተስፋ እናደርጋለን። የሚቀጥለውን ክፍል በሚቀጥለው ሳምንት እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ከወጣችሁ በኋላ ይህን መልእክት ለብዙዎች መሆን እንዲችል ሼር አድርጉት። እግዚአብሔር አምላክ ይባርካችሁ። በነገር ሁሉ ተባረኩ። አሜን።